የኢትዮጵያ ህልውናና እድገት የሚረጋገጠው ስራ በሚፈጥሩና ቴክኖሎጂን በሚያሸጋግሩ ወጣቶች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት ዛሬ ላለፈው አንድ ዓመት ቴክኖሎጂ ማሻሻልና የፈጠራ ስራን ማሳደግ ዓላማ ባደረገው የሰመር ካምፕ ሲሳተፉ የቆዩ ወጣቶችን ያዘጋጁትን ኤክስፖ በጎበኙበት ወቅት ነው። የፈጠራ ስራቸውን ያቀረቡት ወጣቶች ከአንድ ዓመት በፊት በሀገር አቀፍ ደረጃ ተወዳድረው በማሸነፍ በሰመር ካምፕ ተጨማሪ ስልጠና ሲሰጣቸውም የቆዩ ናቸው። በኤክስፖ የተገኙ ጠቅላይ ሚኒስትሩ ለመሻገር ቀን እንኳን አደረሳችሁም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አላዛር ታደለ በቀጥታ መስመር ላይ አግኝተነዋል። አላዛር፣ በተገኘበት ሁነት የተላለፉ መልእክቶች ምንድን ናቸው? እስቲ ብቀጥል። አመሰግናለሁ። ጳጉሜን 1 የመሻገር ዕለት ነው ዛሬ። በዚህ ቀን ታዲያ የኢትዮጵያን ብልጽግና ማረጋገጥ የሚችል የቴክኖሎጂ ሽግግር ስራዎች በማሳየትና በመመልከት ነው በዛሬው ዕለት የታለፈው። በዚህ ሁነት ላይም ጠቅላይ ሚኒስትር ኢንተዋል በአዲስ አበባ በቴክኖሎጂ ማምረትና ብየዳ ልህቀት ማዕከል በላለፉት አንድ ዓመታት ስልጠና ሲወስዱ የቆዩ ወጣቶች ባለፉት አንድ ዓመት በስልጠና ባገኙት እውቀትና ከዚያ ቀደም በነበራቸው የፈጠራ ስራ መሰረት በማድረግ የፈጠሯቸውን ስራዎች ለኤክስፖ በኤግዚቢሽን መልክ አቅርበው ነበር። ይህንን ኤግዚቢሽን ጠቅላይ ሚኒስትር ዶክተር አብይ አህመድ በአካል ተገኝተው ተመልክተዋል። በስራና ክህሎት ሚኒስቴርና በተጠሪ ተቋማቱ አማካይነት ነው ይህ ስልጠና ላለፈው አንድ ዓመት ያህል ሲሰጥ የቆየው። እነኚህ ወጣቶች ከአንድ ዓመት በፊት በነበረ በሀገር አቀፍ ደረጃ በተደረገ ውድድር አሸንፈው የፈጠራ ሀሳባቸውና ስራቸውን ይዘው ተጨማሪ አቅም እንዲፈጥሩ ቴክኖሎጂያቸውን እንዲያሻሽሉ ክህሎታቸውን ደግሞ የበለጠ እንዲያበለጽጉ መሰረት እንዲሆናቸው ነው ለአንድ ዓመት ስልጠና ሲሰጣቸው የቆየው። ስልጠናቸውን ከወሰዱ በኋላ ዛሬ የመመረቂያና እንዲሁም ደግሞ የፈጠራ ስራቸውን ይዘው ቀርበው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም እነዚህን የፈጠራ ስራዎችን ተዘዋውረው ተመልክተዋል። የፈጠራ ስራዎቹ በዋናነት ኢትዮጵያን ወያንን ዜጎች አቅምን የሚያቀሉ ምርትን የበለጠ የሚያሳድጉ የፈጠራ ስራዎች ናቸው። በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝም እንዲሁም በአይሲቲ ዘርፍ የተለያዩ የፈጠራ ስራዎች ቀርበው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ከተመለከቱ በኋላ ባደረጉት ንግግር የኢትዮጵያ የብልጽግና መሰረቶች ወጣቶች ናቸው ሲሉ ነው ጠቅላይ ሚኒስትሩ የገለጹት። እንደሚታወቀው ከኢትዮጵያ ሕዝብ አብላጫው ወጣት ነው። ወጣት ብቻ ሳይሆን እድሜው ከ20 ዓመት በታች ነው። እነዚህ ወጣቶች ታዲያ ማንኛውም ነገር ማድረግ የሚያስችል አቅም ያላቸው ናቸው። እነኚህ ወጣቶች ግን ይህንን አቅማቸውን አውጥቶ ለመጠቀም አንደኛ እውቀት ያስፈልጋቸዋል። በራሳቸው መተማመናቸው ማጉልበት ይገባል። ከዚያ ባለፈም ተጨማሪ ስልጠናን መስጠት ይገባል። ከስልጠና ባለፈ ደግሞ እውቀታቸውን አውጥተው ወደ ተግባር የሚለውጡበትን ደግሞ ምቹ መደላደልን ደግሞ ማዘጋጀት ይገባል። ይህ ስልጠና ያንን አንደኛው ማዕከል አድርጎ ሲሰጥ የቆየ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ህልውና የሚረጋገጠው የኢትዮጵያ ኢኮኖሚም እውን የሚሆነው በወጣቶቿ ነው ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። እነኚህ ወጣቶች ግን ይህንን ለማሳካት የሚጠበቅባቸውን ለሀገር ለማበርከት ማድረግ የሚገባቸውና ማቀናጀት የሚጠበቅባቸውን በንግግራቸው ገልጸዋል። እሱን ተከታትለን እንመለስ። ኢትዮጵያ ሀገራችን የወጣቶች ሀገር ናት። በአማካይ አብዛኛው ህዝብ ከ20 ዓመት በታች ነው። ወጣቶች መሮጥ ይችላሉ፣ መፍጠር ይችላሉ፣ መስራት ይችላሉ። ያ ሁሉ መሳካት የሚችለው ግን ስኪልድ ከሆኑ ነው። እጃቸውን፣ ልባቸውን፣ አእምሯቸውን ደምረው አጣምረው የሚሰሩ ከሆነ ሀገር መለወጥ፣ ቤተሰብ መለወጥ፣ ራስ መለወጥ፣ ለአፍሪካ ምልክትና ምሳሌ መሆን ይችላሉ። ነገር ግን በፈጠራ ውስጥ አንዳንዴ አእምሮ ብቻውን ፈጥኖ እጅ የሚዘገይ ከሆነ፣ እጅ እየሞከረ ልብ የሚዘገይ ከሆነ ሙሉ በሙሉ ግቡ ሊመታ ይችላል። ሶስቱም ኤቾች ሄድ፣ ሀርትና ሀንድ ሲጣመሩ ግን ልክ እንደናንተ እጅግ አስደማሚ እና ምርቂ ስራዎች ማየት ማሳየት የሚችሉ ወጣቶች በሀገራችን ይበራከታሉ። ያም ነው የብልጽግና መሰረት የሚሆነው።
በዚህ መድረክ ላይ የሥራና ክህሎት ሚኒስትሯ ሙፈሪያት ካሚልም ተገኝተው ነበር። እሳቸው ንግግር አድርገው ነበር። በንግግራቸው ያነሱት እንደዚህ አይነት ሰመር ካምፕ ወጣቶች በቴክኖሎጂ ራሳቸውን የበለጠ እንዲያበለጽጉ የሚሰጥ ስልጠና በኢትዮጵያ ሲሰጥ የመጀመሪያው እንደሆነ ገልጸዋል። ለአንድ አመት የተሰጠው ስልጠና ምጅግ ውጤታማ እንደነበር ገልጸዋል። በስልጠናው የተሳተፉ ወጣቶች የሰሯቸው ስራዎች አሁን ላይ ኤክስፖርት እስከ ማድረግ ድረስ ለመደረሱ ገልጸዋል። በ11 ዘርፎች 81 ቴክኖሎጂዎች ስለመውጣታቸው ገልጸዋል። 45 ቴክኖሎጂዎችም የአእምሮ ንብረት ባለቤትነት ጥበቃ ሰርቲፊኬት ለማግኘታቸው ገልጿል። ሌሎችም በሂደት ላይ እንደሚገኙ አስታውቋል። 31 ምርቶች የተስማሚነት ምዘና ማረጋገጫም አግኝተዋል ማለት ነው። እነኚህ ምርቶች በዋናነት የአግሮ ፕሮሰሲንግ ምርቶች ናቸው። ይህ በሀገር አቀፍ ደረጃ ያለንን አቅም የበለጠ ለማውጣትና ኢትዮጵያን አሁን ካለችበት ወደ ቀጣይ ምዕራፍ ለማሸጋገር መሰረት የሚጥል እንደሆነ ነው እሳቸው የገለጹት። የተሰሩ ያሉ ስራዎች በቀጣይም የሚቀጥል እንደሆነ ገልጸዋል። የመጀመሪያው ዙር ወጣቶች ዛሬ ላጠናቀው ሁለተኛው ዙር ወጣቶችን መቀበልም እንደሚጀመር ነው በዛሬው ዕለት ይፋ ያደረጉት። በዚህ መድረክ ላይ የተገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በዋናነት ካነሷቸው ሀሳቦች መካከል አንደኛው ኢትዮጵያን በአፍሪካ የነጻነት ተምሳሌት ብቻ ሳይሆን የልማትና የእድገትም ተምሳሌት ማድረግ ይገባናል፣ ለዚህ ደግሞ ሁላችንም ተባብረን ልንሰራ ይገባል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። እነኚህ የፈጠራ ባለቤት የሆኑ ወጣቶች በየትኛውም አደናቃፊ ነገሮች ሊቆሙ እንደማይገባ ነው ለወጣቶቹ መልእክታቸውን ያስተላለፉት። መንግስታቸውም ለፈጠራ ምቹ የሆነ ለቴክኖሎጂ ተስማሚ የሆነ ከባቢን በመፍጠር ረገድ እንደሚሰራና በዚህ ረገድ ሁሉም ሊተባበርና በጋራ ሊቆም እንደሚገባም ጠቅላይ ሚኒስትሩ መልእክት ያስተላለፉበት ነበር። በእኔ በኩል ያለኝን መረጃ ከማጠናቀቅ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ደግሞ ለወጣቶች ምቹ የሆነ መደላድልን ከመፍጠር አኳያ ያስተላለፉትን መልእክት ለተመልካቾቻችን እጋብዛለሁ። በእኔ በኩል ያለኝ መረጃ ይህንን ይመስላል። ወብረስትና ኃይለ ኢየሱስ። ሀገር ከስራ ፈጣሪዎች፣ ከስታርታፕስ፣ ከትናንሽ ነገር ጀምረው በፍጥነት ከሚያድጉ ግለሰቦችና ቡድኖች ውጭ ማደግ አትችልም። የሀገር እድገት ህልውና የሚረጋገጠው ስራ በሚፈጥሩ ግለሰቦች ነው። ለነዚህ አስቻይ አመቺ ከባቢ መፍጠር የመንግስት ኃላፊነት ቢሆንም መንግስት እንደናንተ መፍጠር አይችልም። ለፈጠራ ከባቢ አመቻቻል። እናንተና መንግስት ስትያያዙ የበለጸገች ኢትዮጵያን ለማየት በእጅጉ የሚያግዝ ነው።